ውድ የሆነውን ቡና እየፈሩ ዝቅ ያለውን መግዛት የመግዛት አቅም አለም ላይም እየቀነሰ ነው ያ እንዴት ነው ኢትዮጵያ ላይ ኢምፓክት የሚኖረው አሁን ደግሞ እስካሁን ካወራ ናቸው ሁሉ ሰፊ ቶፒክ አመጣ እንደው ጫፉን ነክቼው ልለፍ ከተፈለገ ጠለቅ ብለን ልንሄድበት እንችላለን እንደው ጠቅለል አድርጎ ለማቅረብ ነገሩን አለማችን በአጠቃላይ አንድ አይደለም ከዛም በላይ መሰረታዊ የሆኑ በሰው ልጅ ታሪክ ሂደት ውስጥ እንደ ወሳኝ ምራፍ ላይ የደረሰችበት ጊዜ ነው እንዲህ አይነት ወሳኝ ምራፍ ኦኬ ላ ማሮኢኖሚስት ማ ሪ ኢንርናል ማሮኢኖሚስት የዓለም አሁን እዚ ስለ አንድ ድርጅት እናወራለን ማይክሮ ስለ አንድ ሀገር እናወራለን ማሮ ስለ ኢኮኖሚ ስለ ዝነስ አ ግሎባል ለል ኢኮኖሚ አለ እያንዳንዱ ሀገር እዚህ ግሎባል ኢኮኖሚ ውስጥ ነው የሚጫወተው እዚህ ግሎበል ኢኮኖሚ ውስጥ ደግሞ ልክ አሁን አሜሪካን ሀገር አፕል ፎን ኢንዱስትሪን ዶሚኔት ያደርጋል ስ ምናምን ምናምን ነገር በዓለም ኢኮኖሚ ደረጃ ደግሞ አገሮች አሉ ከባድ ተጽዕኖ ያላቸው አለም አቀፍ የሆኑ ኢንቨስትመንት በዛ ደረጃ አለ ከዛ ደግሞ የዓለም ኢኮኖሚ አለ አንዱ እኛ አሁን ከስንት ሀገር ጋር እነግዳለን የምንፈልገውን እንገዛለን እንሸጥላቸዋለን የሚፈልጉትን ባለንስ ኦኬ ላያደረግ ይችላል እሱ ሌላ ሹ ነው ግን የዓለም የኢኮኖሚ ስርዓት የሚመራበት አካሄድ አለ ትሬዲንግ ብሎክስ አሉ ትሬድ ፍሎ አለ ኢንቨስትመንት ፍሎ አለ ከዚህ ሁሉ ጀርባ ደግሞ ፖለቲካልን ሚተሪ ንን ዩ ታሪክ የሚያጠኑ ሰዎች ያጠኑታል ሀያላን ሀገራት እንዳሉ አለም ራሱ ያንን ስርአት ስርአት የሌለበት ቦታ ሰው ያለበት ቦታ ሁሌ ቀውስ ነው አንድ ጉልበተኛ ሰፈሩ ሲመጣ ሰፈሩን ጸጥ አድርጎ ይገዛዋል እዛ ጋር መጣላት የለም ምናምን ምናምን የለም ጉልበተኛ አለ ህግ የሚያስከብር ሶ ከሁለተኛው ዓለም ጦርነት በኋላ አሜሪካ ያንን ነበረች ከዛ በፊት ጉልበተኛ አልነበረም ት ዋዝ ዩኒፖለር ጀርመን እዚ አለ ጃፓን እዛ ጋር አለ የተለያየ አለ መደፋፈር መጣ የሚፈራ የለም ሰፈር አስከባሪ ቆይኔ አለምን አጠፋ በመቶ ሚሊዮን ሰው ሞተ ከዛ በኋላ አዲስ የዓለም ስርዓት ያስፈልጋል ተብሎ ያኔ ትልቁ እያል ጉልበተኛ ገር አሜሪካ ናት የአሜሪካ ስርዓት ተዘረጋ የዓለም ከረንሲ ዶላር ሆነ ሚሊተሪ ያላት መንግስት ገለብጣለች አሜሪካ ነገር እንዴ ስርዓት እየረበሸ ነው ፖሊስ ማን ነበር እነ ቻይና አልነበሩም ከዛ በኋላ ት ባይ ፖለር ወርልድ ለምን ራሻ ነበረች ደግሞ ኮሚኒስት ብሎክ ሲከፋፈሉ ኒወይ እዛ ውሳን ኦርደር ነበረ ከዛ ኣፍተር ወርልድ ኦርደር ፋይናንሽሊ ጎልድ ስታንዳርድ ነበር ሚሊተሪ ውጊያዎች አናዩም አሁን ግን ኤምፓሮች ሳምግ ላይ በታሪኩ እንደሚሉት ሰባ ሰባ ዓመት ሳይክል ሀምሳ እስከ ሰባ ያድጋሉ ሀብት ያከማቻሉ ምን ይላሉ ፒክ ያደረጋሉ ከዛ በቃ የገት ላይ ብር ያትማሉ ያሽቆለቁላሉ እዚህ መሀል ደግሞ ሌላም ይመጣል አሁን አሜሪካ ክሌርሊ ፒክ አድርጋ እየወረደች ነው አሜሪካ እርስ በእርሷ ጦርነት ላይ ናት አገሪቷን ለመግዛት እያስቸገራቸው ነው ህብረተሰቡ ተናክሷል ክላሲክ ሳይን ለምንድን ነው ይሄ ሁሉ ኢኮኖሚው በጣም ትልቅ ፖፕሌሽን አለ ከጫዋታ ውጭ የሆነ ኑሮ የተወደደበት ከዛ ደግሞ እዛ ይሄ ሶሻል ነገሮች በሃይማኖት በለው በዘር በለው በምን የማያመጡት ነገር የለም ኤኮኖሚክሊም ደግሞ ቻይና መጣች ግን ቻይና ሳትደርስ ላይ ፒካር ጋ እንጃ እዛ መሃል ደግሞ ይሄ አሜሪካን አምኖት ፖሊስማን ኦፍ አለች ከቪየትናም በኋላ ምን ሊሰሩ ነው ቪየትናም ሄደው እዛ የሚቀጣ በቃ ፖሊስማን ነበሩ እኮ ለመሰላቸው ነገር ወጡ ቫኪዩም ተፈጠረ የኢኮኖሚም የአሜሪካ ትንሽ ደከም አዳዲሶች መጡ አሁን በትልቁ አለምን ስናይ ማሰብ ያለብን አይተን የማናውቀው ዘመን በእኛ ትውልድ ቢ ያለፈው ሁለት ሶስት ጄኔሬሽን ለውጥ እየመጣ ነው በየቦታው ጦርነት አለ ዝም ብሎ አይደለም የኖ አሁን ደሌተስ ምድል ስት እሱ ወዴት እንደሚሄድ እግዜር ይወቃ የራሻ ዩክሬንን እንዛ መግባት አሜሪካ ባትናቅ ይህና ያደረጉ ባይናቅ የታይዋን እና የቻይና ነገር ምን እንደሚያመጣ እናውቅም? አፍሪካ በየሀገሩ ታያለ ኩኩኩ ወን አለም በማን ነው የምትገዛው ኦቶሪታሪን ስቴትስ ራሻ፣ ኢራን ሳውዲ እንደ ኮሪያ ምናምን ተዋቸው አሁን ጎራ ጎራ ተፈጥሯል በኢኮኖሚም በሚሊተሪም ምናምን አፍሪካ በአብዛኛው ከዚህ ጨዋታ የሆነ መተው ይጣላሉ እንጂ ላትን አሜሪካም እንደዛው ዩ ሃ ኤዥያ ዩሮፕ ኖርት አሜሪካ በፊትም ከነሱ ነበር ግሎባል ፓወር ሶ አሁን የዓለም ሴኪሪቲ ዘት ሪስክ ያ እንግዲህ የሚኖረው ኢምፕሊኬሽን ፎር ግሎባል ትሬድ ኢንቨስትመንት ምናምን ማሮ ኢኮኖሚው ንክሽን የሚያደርግበት ፖለቲካል ንንመንት ሪቲ ንንመንት ጥሩ አይደለም እና ሁሌ እነዚህ አዲስ ኃይል ሲመጣ ሁሌ ጦርነት አለ ም ብሎ የሚለቅ የለም አደጋ አለ ከፊታችን አተ ግሎባል እኛ በሌለንበት እኛን የሚጎዳን እንደ አፍሪካ ማለት ከዚህ ጋር ተያይዞ ደግሞ ከሚልተሪ ውጭ የዓለም ኢኮኖሚ በትሬድ ኢንትግሬት እንዲትበቃ ግሎባላይዜሽን መጣ ለዚህ ነው የት አንድ አንድ ሱሬ ለመስፋት ከአምስት ሀገር ይመጣል ምናምን ስራ በያገሩ ይፈጠራል ምናምን አሁን ኮቪድ መጣ ሰፕላይ ቼን አደጋ ላይ እንደወደቀ አሜሪካ ነገር የመኪና ዋጋ እየትወጣ ለምን ቺፕስ የለም ምናም ኦ አለም ሴፍ አይደለችም እንደ በፊት ሰፕላይ ቼናችን ጎረቤት መሆን አለበት ሎከል መሆን አለበት ሶ አፍሪካ ዘ ርድ ወርልድ ከግሎባል ትሬድ በጣም ለመጠቀም ሀሳብ ነበረን ማኒፋክቸሪንግ ጆብ ዚህ መጣ የዚህ የአጠቃላይ የስርዓቱ መነካካት ሁሌ ማን ነው የሚቆደው ደሃ ደካማ ሶ ስለ ንግዱም ስለ ኢንቨስትመንቱም ስለምን ስናስብ ል በጣም ዘርዝር ብዙ ነገር የቴክኖሎጂ መምጣት ቢ ከሁሉም በላይ ደግሞ ዲስራፕቲቭ ፖለቲካሊ ሶሻሊ ኢኮኖሚካሊ ግሎባሊ የእነዚህ ሁሉ ነገሮች አሁን ወደድንም ጠላንም ኢንቴግሬትድ ኢንቱ ግሎባል ኢኮኖሚ አብሶ ደግሞ ዲጂታሊ በቃ ወይ ሮል ኮነክትድ አሁን እንደ በፊቱ እኔ ማውራው የአንድ ዓመት ሳይሆን ወይ የሚቀጥለውን አስር ዓመት ስናይ እዚህ ግሎባል ኤንቫይሮንመንት እንዲህ ነገር ውስጥ የኛ እድገት ይህን ያህል ኢንቨስትመንት ይፈልጋል ከየት ነው የሚመጣው ያለዛ ኢንቨስትመንት እድገት የለም የቴክኖሎጂ ኢምፓክት ምንድን ነው ሰን ኦፖርቹኒቲ ምን ማድረግ አለብን አርሆል እንደዚህ እንደ አፍሪካም እንደኛም ያለንን ስትራቴጂ ሁሉ ሪያሰስ ማድረግ አለብን ለምን የነበርንበት አለም በሚያስደነግጥ ናቴ እየተቀየረ ነው ሳይሆን ተቀይሯል ስ ላይክ በጣም ማሰብ ማወቅ አይቻልም ግን አርቆ ማሰብ ይፈልጋል ለምን አብሶ የቴክኖሎጂ ኢምፓክት አሁን የምናወራቸው ስራዎች ሁሉ ከአምስት ዓመት በኋላ ላይኖሩ ይችላሉ ነው ለውጡ በጣም ፈጥኖ እየመጣ ነው አሁን ማኒፋክቸሪንግ ለኢንዱስትሪላይዜሽን ለኤኖሚክ ትራንስፎርሜሽን ሰው ከግብርና ከምን ወደ ከተማ መጥቶ ከካፕታል ጋር ሰርቶ ስኪል አኳር አድርጎ ምናምን ያድጋል የሚለው የድሮ ሞደል አሁን ሮቦቲክስ ነ ያ ቻይና ራሱ ያሰጋታል ማኒፋክቸሪንግ ጆብ እንዳልኩህ ኖት ቶኪንግ ፋ ርስ ጭ አይደለም ግን እነዚህ ነገሮች ወደዛ ትራንዚሽን ለማድረግ 10 ዓመት 2መት ይፈጃል ካሁኑ አውቀን መሄዳለብንና ግሎባ ሲን ከአንድ እስከ አስ 1 ጥሩ ነው ብለን ለስ የዛሬ ዓመት ን አ ዓመት ከነበረው አ ግን አትሊስት ግሎባል ኤንቫሮንመንቱ ስድስትም ሰባትም ምንም ልትለው ትችላለህ አብሶ ያኔ ዩሮ ቦንድ ምናምን እሹ ባረግንበት ጊዜ ጂቲፒ አናውንስ እንደ አለም በሙሉ የአፍሪካ ዳ ምናምን በ አፍሪካ በፊቸር ተብላ ነበር ከዛ ጋር ስታወዳደረው አሁን ያለው ነገር ስፔ ደግሞ ነ ኮንቴክስት አሁንኛ ካለን ችግር እንደ ወደ ሁለት ወርደናል ነው የአፍሪካ ፊውቸር የኢትዮጵያን ፊውቸር ብዙ ሰው ኢንትረስት የሚያደርገው ትልቅ ፖፕሌሽን አለ የዓለም ፖፕሌሽን በሙሉ ሽሪንክ እያደረገ ነው የአፍሪካ እያደገ ነው አይ ቲንክ ቁጥሮቹ ከአንድ ከ ዓመት በኋላ ር ሳምንግ 40 ፐርሰንት አፍሪካ ላይ ሊሆን ይችላል ሳምንግ ወጣት ሞባይል ማስብ ገቢያ ጥሩ ስትራቴጂ ኖሮ ማሳደግ ከተቻለ ሶ ኢንቨስትመንት ይስባል ይሄ ፖቴንል ስ ብራይት ስፖት ግን አፍሪካ ሲመጡም ደግሞ አንተም አትራክቲቭ ሆነ ማገኘት አለብህ ሚን ዝርዝሩ ብዙ ነው ግን አሁን ልክ ኢትዮጵያ አሁን ፈታኝ የመከራ ጊዜ እያሳለፈች ነው አለም ወደዛ እናየዋለን አናገናኘውም እያንዳንዱ ደግሞ አገር ለአገር አይደለም ሁሉም አሁን ባክፕ ጎራ ምን አለው በአንድ ጦርነት ተነስቶ አሁን ዩክሬን ላይ ኮ ዩሮና ዩሮፕ ነው በወስ ነው አሜሪካን ሚን የገጠመው ምድል ስትመጣ የሁለት ሀገሮች ብቻ ውጊያ አይደለም ይነ በየቦታ የምናየው ነገር ሁሉም ወደ አሉ የሚባሉ አገሮች ወደ ውጊያ ተስበዋል ያ ማለት እንደ ኢኮኖሚያቸው እየወደመኮ ነው ለውድመት ማት ብር እየጠፋ ነው ሰው አንሰርትንቲ ያለ ኢንቨስትመንት ምንና ኦቨርል ግሎባል ሪስክ ስታይ አደገኛ ጊዜ እየመጣ ነው